This is my Bye. Yeah. ምመናን እንደሚሏቸዋል አሜን የእግዚአብሔር አምላካችን ስሙ ከአጥናፍ እስከ አጥናፍ የተመሰገነ ይሁን ዛሬ ይዜላችሁ የመጣውት ሀሳብ ወይም ትንሽ ልላችሁ የምፈልገው ምንድን ነው ስለ በገና ምን ያህል ታውቃላችሁ በገና ድምፁ በጣም ደስ ይላል ሁላችሁም ትውዱታላችሁ ብዬ ተስፋ አደርጋለሁ ነፍሳችንን እጅግ በጣም የሚመስጥ ወደ ሰማያት የሚያመጠቅ ከድምፆች ሁሉ የሚበልጥ ድምፅ ያለው መሳሪያ በገና ነው ከንዋይ ቅዱሳት መካከል ይመደባል ከነ ማሲንቆም ከነ ክራርም ከነ በፊት የነበረ ዛሬም ድረስ መላይቶች በሰማይ በገና ይዘው የሚያመሰግኑበት መሳሪያ ነው ስለ በገና በሌላ ጊዜ በሰፊው በደንብ በበገና ውስጥ እጅግ ከባድ የሆኑ ሚስጥሮች አሉ በገና ምን እንደሆነ እንድታውቁ ራሱን የቻለ ሙሉ የአየር ሰዓት ይዤላችሁ ቀርባለሁ ለአሁን ግን ስለ በገና ስለ ራሱ ሳይሆን ልነግራችሁ የመጣሁት ስለ መዝሙር ነው መዝሙር በተመለከተ ብዙዎቻችሁ ቴክስት ወይም ደግሞ በተለያዩ የስልክ መልክቶቻችሁ በድምፅም በቮይስ ሜሴጅም በተለያዩ በአካል የምታገኙም ሰዎች መምህር ምን አይነት መዝሙር እናዳምጥ እንዴት አይነት መዝሙሮችን ብናዳምጥ ነው ትክክል ወደ ተመስጦ የምንገባው ብላችሁ ጠይቃችሁኝ ነበረ በተለይ አንድ ወንድሜ በደንብ አድርጎ ውጭ አድርጎ ነው የጠየቀኝ ምክንያቱም ልጁ ዘማሪ መሆን ባይፈልግም ግን መዝሙር በጣም ነው የሚወደው መድረክ ላይ ወጥቶ ባይዘምርም ድምፁ እጅግ በጣም ነው የሚያምረው ወጥቶ መዘመር አይፈልግም ድምፁ ያምራል ግን መዝሙሮችን ሲመርጥ ብዙ ጊዜ ምን ሆነ ያገኛቸዋል የዘፈን ዜማ ያለባቸው መዝሙሮች ወይም ደግሞ ቅኝታቸውም ሆነ ትንሽ ወደ ተለያየ ነገር የሚወስዱ መዝሙሮች ይመጡበታል እና ለምንድን ነው እንዲህ ያሉ መዝሙሮችን የሚያስመርጠኝ ለምንድነው እንዲህ አይነት መዝሙሮችን የምመርጠው ብሎ በተደጋጋሚ ይጠይቀኛልና አሉ ከቤተ ክርስቲያን ዜማ ውጭ የሆኑ መዝሙሮች አሉ ይህንን በገና ሚስጥር ጋር አብሬ አስተባብሬ ነግራቸዋለሁ ለዛሬ ግን እንደ መግቢያ ያክል አጠር አድርጌ የመነግራችሁ ምንድን ነው የንስሐ መዝሙሮቹን ብታዳምጡ የንስሐ መዝሙሮችን የሚያዳምጥ ሰው በትክክል ነፍሱን ያገለግላታል በጾም ውስጥ ብቻ ሳይሆን ከጾም ውጪ ባሉ ጊዜያቶች የንስሐ መዝሙሮችን የምታዘወትሩ ከሆነ በኤርፎንም የምትሰሙ በቴፕም ቤት ውስጥ መሆናችሁ በፍላሽ ሰክታችሁ የምታዳምጡ የንስሐ መዝሙሮች ላይ በተለይ የና ወንድማችን አባታችንም ዛሬ የመዝሙር አባታችንም ሊሆን ይችላል የነ ኪነ ጥበብ መዝሙሮችን ማዕረግ ይኖረዋል ይህ ዘማሪ ይቅርታ ይደረግልኝ ለጊዜው ሙሉ ማዕረጉ መጥራት ስላልቻልኩኝ ነው የነ ኪነ ጥበብ የነ ዘማሪ ኪነ ጥበብ እንዲሁም የነ ዘማሪ ይልማ የንስሐ መዝሙሮች የጥንቶቹ ማለት ነው የነዘማሪ ዘማሪ ቴዎድሮስ የነ ልዑል ሰገድን መዝሙሮች መዝሙሮቻቸውን ብናዳምጥ የንስሐ መዝሙሮችን ብቻ ደግሞ የሚያወጠዋሉ የነዚህን ዘማሪያን የንስሐ መዝሙሮች የዘማሪት ማርታ የነ ፋንቱ ትፋንቱ የነዚህን የንሳ መዝሙሮቻቸውን ብታዳምጡ በተመስጥ ውስጥ ብትሆኑ እጅግ ደስ የሚል የህሊና መከፈት ይኖራል ምክንያቱም መዝሙር አንድ ራሱን የቻለ ጸሎት ነው መዝሙር ራሱን የቻለ ትምህርት ነው ምስጋና ነው ልመናም ነው ወደ እግዚአብሔር ቀና ብለን እግዚአብሔርን የምናይበት ከጸሎት ቀጥሎ ሁለተኛው ክፍል ነው ማለት ነው ስለዚህ መዝሙር ማዳመጥ አለብን ካልን ከከበሮ ካለበት መዝሙር ይልቅ የንሳሁ ላይ ብናዘወትር ጥሩ ነው አስባለሁ የከበሮ መዝሙር ብዙም አያስፈልግም ሳይሆን እያልኩ ያለሁት እንዳትጠመዘዙት አማርኛውን የንሳሁ መዝሙር ላይ ስናዘወትር አንደኛ እግዚአብሔርን በደምብ አድርገን ወደ አምልኮ የአምልኮ ምስጋናና የአምልኮ ጸሎቶቹን እንዋሃደዋለን ቀጥሎ ደግሞ ጠላታችን ወደ ተመስጦ ስንገባና ወደ ነፍሳችን ወደ ውስጥ ማየት ስንችል መነጽራችንን እንዲያስወልቀን ሲፈልግ አውቆ የዘፈን መዝሙሮችን የዘፈን ዜማዎችን ወደ አይምሯችን ያመጣል ይህ ነገር ለማሸነፍ የንስሐ መዝሙሮችን አዘውትረን መስማት አለብን ማለት ነው ቀጥሎ የበገና መዝሙሮችን በደንብ ማዳመጥ ያስፈልጋል በተመስጦ ማዳመጥ ያስፈልጋል ጸጥ ያለ ቦታ ላይ በምትሆኑበት ሰዓት መዝሙር ከፍታችሁ ማዳመጥ ጠዋት ስትነሱ የሞባይላችሁ አላርም መሆን ያለበት ምንድን ነው መዝሙር ነው መሆን ያለበት የምትወዱትን መዝሙር አላርም ድምፅ አድርጋችሁ ሙሉት ከዛ በኋላ ስትነሱ ሁለት ሰዓት የሚሆን አንድ ሰዓት ብቻ አይናችሁ ከእንቅልፍ ሲገልጥ የሰማችሁት የአላርም ድምፅ መዝሙር ለመጀመሪያ ጊዜ በንጹህ አይምሮ ስለሰማችሁት ሙሉ ቀን ያንን ዜማ ነው ስታዳምጡት የምትውሉት ማለት ነው ስለዚህ ይህንን ድምፅ መዝሙር ሆኖ ንስሐ መዝሙር ቢሆን የበገና ድምፅ ያለበት ቢሆን ለምሳሌ አባታችን ድምፅ ጠዋት ስተነሱ ብትሰሙት ይህን መዝሙሩንም ድምፁንም ጭምር የበገና ድምፅ ስሰሙ ውስጣችሁ ይፈወሳል ማታም ልተኙ ስትሉ ይህን መዝሙር ሰምታችሁ መተኛት ነው የበገና መዝሙር ዳውንሎድ በማድረግም ሊሆን ይችላል በመግዛት ይህንን ሁልጊዜ ብታስለምዱት ላይ መልካም የሆነ እንቅልፍና መልካም የሆነ ውሎ ይኖራቸዋል ማለት ነው አይምሯችሁ ውስጥ የሚቀረጸው ዜማ መዝሙሩ ስለሚሆን ዘፈንም ብትሰሙ ወዲያውኑ ዲሌት እያደረገ መጀመሪያ የሰማችሁት መዝሙር ነው የሚመጣው ሙሉ ቀን ጭቅጭቅም ከሆነ ጠዋት ስትነሱ ጭቅጭቁ ነው የሚመጣው ዘፈንም ከሆነ ዘፈን አንዳንድ ሰዎች ጠዋት ተነስተው ልብስ እየለባበሱ ዘፈን ይከፍታሉ ዜና የሚያዳምጡ ሰዎች አሉ ለሊት ተነስተው ለሊት ተነስተው 11 ሰዓት ላይ ላይ ቡና የሚጠጡ ሰዎች አሉ ሙሉ ቀን ስራ ስለምውል ስለማይመቸኝ እኔ ጠጥቼ የመውጣት ነው የለመድኩት ጾምን ገና ከሌሉት ያሽራቸው መንፈስ አለ ይገርማል ብዙ ሰው ቤት አይቻለሁ ይሄን ነገር ጠዋት ተነስተው ቡና መውቀት ስለሚከብዳቸው ወይም ማሽን ማጮ ስለሚከብዳቸው ቡናውን ወቅጣ ያስቀምጡታል ለሊ ተነስተው ቡና ፍልተው ጠጥተው ብለው አንድ ሁለተኛ ሶስተኛ ጠጥተው ወደ ስራቸው የሚወጡ ሰዎች አጋጥመውኛል እጅግ ብዙ ሰዎች ደውለውልኛል እኔም በጉርብትና ማቃቸው ሰዎች አሉ ይገርማቸዋል ይህ የጾምን የሚያሽረው መንፈስ በጠዋት ቡና የሚያስጠጣው መንፈስ መዝሙር ሰምታችሁ የምትወጡበት ሰዓት ነበረ ጸልያችሁ ተመልክካችሁ የምትወጡበት ሰዓት ነበረ እንዴት በሲስተም ውስጥ እንዳጠመዳችሁ ተመልከቱ ቅዱስ ጴጥሮስ የተናገሩ ይህን ነው በጠዋት ተነስተው ወደ ስካር ወደ ወይን ጠጅ ወደ መጠጣት የሚሄዱ ሰዎች ይላቸዋል እነዚህ ደግሞ ያው የዛሩን የመንፈሱን አሰራር ይዘው ተከትለውታል መዝሙር ግን በጠዋት ማዳመጥ ልምድ ቢኖራችሁ ይህንን ቡናም አላችሁ እስ ቡና እየጠጣችሁ መዝሙሩን አዳምጡት ቡና ያስጠላቸዋል ምክንያቱም ቡናውን በሌሊት የሚያስጠጣችሁ እሱ ነው ሮብና አርብ ምን ልትሆኑ ነው እሺ ለምሳሌ አብይ ጾም በሆነበት ሰዓት ምን ልትሆኑ ነው በጠዋት ተነስታችሁ ልጠጡ አድርጋችሁ ስለማውቅ ነው እባካችሁን በጠዋት ተነስታችሁ በሌሊት ተነስታችሁ ቡና የምትጠጡ ማታ ቡና ጠጥታችሁ የምትተኙ ሰዎች እስቲ ጎን ለጎን መዝሙሩን ማብራቸሁ አዳምጡት እና የትኛው የመንፈስ ቅዱስ የትኛው ደግሞ የአጋንንት ልማድ እንደሆነ ትለዩታላችሁ ስለ ቡና አደለም ደግሜ ነው ቡናነቱን አደለም ነው የምቃወሙ ያለሁት አጋንንታዊ ልምምድና መንፈስ ቅዱሳዊ ልምምድን ለይታችሁ ወቁት መዝሙር በእናንተ ይሁድ ውስጥ ስራው መስራት መቻል አለበት ንጉስ ዳዊት በገና ይዞ ሲደረድር ሳኦል ላይ ያለው መንፈስ ይጮህና ጭንቀቱም ይለቀው ነበር እንዲሁም ደግሞ አባታችን አባ ጊዮጊ ስጫ በገና እየደረደሩ ለመቤታችን የአርጋኑንም መዝሙር ምስጋና ሌሎችንም እንዚራ የተባሉ ብዙ መዝሙሮችን አዘጋጅተዋል እነዚህ ሁሉ የአባቶቻችን የበገና መዝሙሮች ሆኑ የበገና ዜማዎች በአርጋኑን ጸሎት ውስጥ የሚያሉት ምስጋናዎች በሙሉ የተመስጦ ህይወትን የሚያመጡ ነበሩ የተመስጦ ህይወት ምንድን ወንድሞች የተመስጦ ህይወት በህይወታችን ውስጥ መምጣት ያለበት በምንድን ውስጥ መጀመሪያ በመዝሙር ነው በአርምሞ ጸጥ በማለት የተመስጦ ህይወት ይመጣል ኃጢአትን በማሰብ ከዛ ቀጥሎ ደግሞ የእግዚአብሔርን ቸርነት በማሰብ አንተ ከውሃ በማለት እግዚአብሔርን ትክክለኛ ባህሪውን ወደ አንደ በታችን ብቻ ሳይሆን ወደ ልባችን በማስገባት እግዚአብሔርን ጋር አብሮ ። የሰራዊት ጌታ ተብሎ እንደተጠራ እኛም ደግሞ የቅዱሳን አምላክ የአብርሃም የሳቅ ያዕቆብ አምላክ የድንግል ማርያም ልጅ ኢየሱስ ክርስቶስ እያለን እየጠራን ማመስገን መለመን መዘመር እንዲሁም በመዝሙር ውስጥ ትምህርት መማማር ይቻላል ጠዋት ተነስታችሁ እባካችሁን ስለ እግዚአብሔር መዝሙር አዳምጡ የሞባይላችሁንም ሆነ የቤታችሁን የሰዓት አላርም መዝሙር ብታረጉት አለ አንዳንድ ሰዓቶች ድምፅ መቅረጽ የሚችሉ ሳውንድ ካርድ ያደርጋሉ መዝሙር ይሰጣቸዋል ያን መዝሙር ሁልጊዜ ይጮሁታል ይገናኛሉ ከአንዳንድ ድምፆች ጋር ይህንን መዝሙር ማድረግ ነው ሌላው በአውቶቢስ ውስጥም ሆነ በታክሲ በመኪናች ውስጥም በምትሄዱበት ሰዓት ይሄ እንግዲህ ሁለተኛ ማዕተብ ተብሎ የመጣለ የሚባል ነገር እንደ ማዕተብ አርገ ነው አላንገታችን ነው የምንሄደው ቢቸግር ይባላል ያው ሌላ ድምፅ ላለመስማት ነው አንዳንድ ጊዜ አደጋ ቢፈጥርም ምንም ማድረግ አይቻልም እንግዲህ ሁከት ከመስማት ይሻላል ብለናል እንግዲህ ባይመከርም በትንሹ ቀንሶ ኢርፎን አድርጎ መዝሙር ማዳመጥ ሁከትን መቀነስ ይቻላል ወደ ተመስጦ መግባት ይቻላል ጸሎቶችን ስብከቶችን ማዳመጥ ይቻላል በእንደዚህ አይነት ህይወት ነገሮችን የውጭ ሁካት ሁከታ ወይም ደግሞ ሁካታ ላለመስማት ወደ ውስጥ ለማዳመጥ እንዲመቸን ዘዴዎችን መጠቀም ይቻላል ለልምምድ ነው ግን ይሄ ለሁልጊዜ ሳይሆን ነፍሳችንን ቅድስና ለማለማመድ የሚጠቅም ነገር ነው ማለት ነው ስለዚህ ዛሬ የመጣሁት እነዚህን ነገሮች እንድታስተውሏቸው ነው በገና መማር የምትፈልጉ ሰዎች በገና ለመማር ዝግጁ የሆኑ ትምህርት ቤቶች አሉ ለምሳሌ የተማርኩት በሲሳይ በገና ትምህርት ቤት ቅድስተ ማርያም ፊት ለፊት የበገና ትምህርት ቤት አለ ሲሳይ በገና ዛሬ የተማርኩት ፓቨር ቅዱሳኖች የሚያስተምራሉ ሌላም ቦታ እንደዚሁ በገና እናስተምራለን ብለው ማስታወቂያ የሚለጠፉ ትምህርት ቤትም ካለ መማር ትችላላችሁ በተለያየ ቦታ ላይ በገናም ክራርም ዋሸንትም ማሲንቆም የምትማሩትን ተምራችሁ በተመስጦ መግባት ትችላላችሁ ግን ያንን ግዴታ አይደለም ማዳመጥም አብሮ መዘመርም ይቻላል በገና እጅግ በጣም ደስ የሚል መሳሪያ ነው በጌቴ ሳማ ባግልጦ በጌቴማ ባግልጦ ለማሴ ጌጣቸ እጅግ ትንገላ እጅግ ትንገ በአጽማት ውስጥ መዝሙሮችን እንዲህ ባለ መልኩ እየዘመርን ተመስጦ ውስጥ መግባት እንችላለን ተመስጦ በጣም ጥሩ ነው ሌላው መናፍስትን ያባራል በገና የበገናን ድምፅ ሲሰሙ የሚታወቁ ገጠመኝ 59 ላይ ይለቅላቸዋለሁ ይህንን ቪዲዮ ከገጠመኝ 59 በፊት ነው እንግዲህ የለቀኩላችሁ ገጠመኝ 59 ላይ ነው በገና ድምፅ ሲሰሙ ይረበሹ የነበሩ ቤተሰቦች አሉ በገናውን የሚደረድረው ልጅ እንዴት አይነት እንዴት አይነት ከባድ ፈተና የድብደባ ፈተና እንደደረሰበት ታስተውላላችሁ እጅግ በጣም የሚገርም ታሪክ ነው ልጁ እራሱ ነው ይህን ታሪክ የቀረጽኩኝ የተረከልኝ ግን በቀጥታ የቅድስና ህይወት ውስጥ ስለሆነ ልጁ ከንቱ ውዳሴ እንዳይሆንበት ትንሽ ድምፁን አስገብቼ የራሴን ተረካ እቀጥላለሁ እናንተም ደግሞ አዳምጡት ከዛ በተረፈ ግን ባካችሁን ሴቶችም ሆናችሁ ወንዶች በገና መደርደር የምትፈልጉም ሆነ የመደርደር ፍላጎት ያላችሁ ብቻ ሳይሆን እየደረደራቸሁ ያላችሁ ሰዎች ራካችሁ ስለ እግዚአብሔር እየሰገዳችሁ እየጸለያችሁ እያለቀሳችሁ እግዚአብሔር ሆይ መገለጥን በዚህ በገና ውስጥ ስጣኝ እያላችሁ ጸልዩ እኔም እንደናንተ ያቀተኛ ነኝ በገናን በእንባና በጸሎት ስትለምኑ በበገና ስትዘምሩ እግዚአብሔር እጅግ የሚገርም መገለጥ ይሰጣችኋል በሌላም እምነት ውስጥ ያሉ ፕሮቴስታንት ወንድሞቻችን እንዲሁም በጆቫ እምነትም ያሉ ትምህርት ቤት ሲማሩ አይቻሉ የበገና ትምህርት ቤት ግን እስከ መጨረሻ ላይ አይሄዱበትም ለምን የበገና ድምፅ በትክክለኛው ሃይማኖት ውስጥ ያሉ ወንድሞች ሲመቱት ያለው ሀይልና እንዲሁ በገናን ለመማር አሁን ሲዘምሩ መዝሙሮቻቸው ያሰምታችሁ ከሆነ በበገና ድምፅ አሰራው አርባለው በበገና ድምፅ አመሰግናሃለው እያሉ ይዘምራሉ በገናውን ግን ይዘውት አይተናቸው ለምን አይፈልገውም እነሱ ውስጥ ያለው መንፈስ ይህንን ድምፅ አይፈልገውም ትክክለኛው መንፈስ መንፈስ ቅዱስ በውስጡ ያለበት ሰው ይህን በገና ይዞ እድሜ ልኩን መዘመር ይችላል ትክክል መንፈስ ቅዱስ ያለበት ሰው ይህን በገና ይዞ መደርደር ይችላል እነሱ ውስጥ ያለው የእግዚአብሔር መንፈስ ከሆነ ይህን በገና ይዘውት እድሜ ልካቸውን ሲመጡ ትታያላቸው ካልሆነ ግን መንፈስ ቅዱስ እነሱ ውስጥ አይደለም ያለው ትክክለኛው የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያሉ ዘማሪያንም ጨመሩ ራሳቸው በገናን ከተማሩት በኋላ የዘውት እድሜ ልክ ለመቀጠል እጅግ በጣም ከባድ ነው ከአባቶቻችን በስተቀር ከጥቂቶቹ ከአቶ አለማየው ከአቶ አሎሞ አጋ በስተቀር ይህን በገና እድሜ ልክ ያሰ የለም የክብር ማዕረጋቸውን እያሰባችሁ ለዛ ስም ያበቃቸው ይህ ክር ነው ይህ አውታር ነው አስተውሉ ይህንን ክር እድሜ ልክ አደለም በሌላ ሃይማኖት አልጓቸሁ በኦርቶዶክስ እምነት ውስጥ ራሱ እስከ ይዞት ለመጽናት ራሱ ምን ይፈልጋል መንፈስ ቅዱስን በደንብ አድርጎ ማስተዋል ና በተመስጦ ውስጥ መግባት ያስፈልጋል ስለዚህ በገናውን የያዛችሁም የምትዘምሩም የምታዳምጡም ሰዎች እጅግ የግድ ውስጣችሁን ማስለመድና እንድትወዱት ማድረግ አለባችሁ ማለት ነው ስለዚህ ጉዳይ በሰፊው ስለ በገና በኢትዮጵያ ውስጥ በገና በአለም ላይ የተለያዩ መረጃዎችን ይላችሁ እመጣለው ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን ወስባት ለእግዚአብሔር ግሎራይቱ ድንግል ለመስቀል ክቡር ለዘላለሙ አሜን